የመጽሐፍ ቅዱስ ክፍል ማርቆስ ምዕራፍ 1 ቁጥር 1 ጀምሮ ያለውን ክፍል አብረን እንመለከታለን። ከጥቅት ቀን በኋላ ወደ ቅፍረናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ፣ ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበት የቤቱን ጣራ አነሱ፣ ነድሎም ሽባው የተኛበት አልጋ አወረዱት። ኢየሱስም እምነታቸውን አይቶ ሽባውን፣ አንተ ልጅ ኃጢአት ተሰረየልችልህ አለው። ከጻፊዎችም አንዳንዶች በዚያ ተቀምጠው ነበር፣ በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰረይ ማን ይችላል ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአት ተሰረየልችልህ ከማለት ወይስ ተነሳህ አልጋኝ ተሸክመ ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰረይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ ተነሳህ አልጋኝ ተሸክመህ ወደ ቤትህ ሂዳለሁ። አሜን ነው። ሂዳለሁ። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። ለዚህ ክፍል የሰጠሁት የመልእክቴ ዋና ሐሳብ ዋናው ዶክተር ወዳለበት ክፍል ገብተሃል የሚል ነው። ዋናው ዶክተር ወዳለበት ክፍል ገብተሃል። ሳትፈወስ አትሄድም። ሳትለወጥ አትሄድም። የሆነ ነገር ሳይለቀቅልህ አትሄድም። ማን ወዳለበት? ዋናው ዶክተር ወዳለበት ክፍል ምን ብለሃል? ገብተሃል። በእምነት የገባ ሰው ካለ አሜን ይበል። ዌጋሲ ቱራባሻ አሜን ነው ወይ? ዋናው ዶክተር ወዳለበት ክፍል ገብተሃል። ኬላዎቹን አልፈ ገብተሃል። ክራውድዱን አልፈ ገብተሃል። ወረፋውን አልፈ ገብተሃል። ዲካሶ ፓራሺያ አሜን ነው ወይ? እስኪ ገብቻለሁ በሉት። ይህንን መልእክት ይዤ ነው የመጣሁት ዛሬ። ዋናው ዶክተር ሲነሩ ወዳለበት ገብተሃል፣ ገብተሻል። ፈውስ ለኢኮኖሚ፣ ፈውስ ለጤና፣ ፈውስ ለትዳር፣ ፈውስ ለመንፈሳችሁ ከዚህ ዶክተር ይሆናል። ዶክተሩ ኢየሱስ ይባላል። ይህንን ዶክተር ያገኘ ሰው ኢኮኖሚው ይፈወስለታል፣ ጤናው ይፈወሳል፣ ትዳሩ ይፈወሳል፣ ልቡ ይፈወሳል፣ አእምሮ ይፈወሳል፣ የወደፊት ህልሙ ይፈወሳል። እግዚአብሔር ይህንን ቃል አውጅ ብሎኝ ነው የላከኝ። እኔም በእምነት አውጃለሁ። ዋናው ዶክተር ወዳለበት ክፍል ገብተሃል። የእግዚአብሔር ቃል በዚህ ክፍል የሚናገረው ከመጽሐፍ ቅዱስ እውነት ተነስተን ስንናገር ኢየሱስ በገጠር ውስጥ ወንጌልን ለረጅም ሰዓታት ሰብኮ ከጨረሰ በኋላ እነ ጴጥሮስ እነ እንድርያስ ወዳሉበት ስፍራ ወይም ቤት እንደተመለሰ የእግዚአብሔር ቃል ይናገራል። እነ ጴጥሮስ እነ እንድርያስ ባሉበት ስፍራ ላይ ሆኖ በአንድ ቤት ውስጥ እያስተማረ ባለበት ሰዓት አራት ሰዎች አንድ ሽባ ተሸክሞ ኢየሱስ እያስተማረ ወዳለበት ስፍራ ይዞት አመጡት። አራት ሰዎች የተሸከሙትን ሽባ ይዞ ኢየሱስ ወደሚያስተምርበት ስፍራ ሲያደርሱት አካባቢው ሰው በሰው ሆኗል። ውስጥ ውጪ እጅግ በጣም ክራውድድ ነው። መግባት አልቻሉትም። ምንም አይነት ኢየሱስን ማግኘት የሚችሉበት አማራጭ አልነበራቸውም። አማኝ ስትሆኑ ግን አማራጭ አይጠፋም። ለአማኝ ሁል ጊዜ አማራጭ አለ። አሜን ነው ወይ? ለማያምን ሰው ነው አማራጭ የሚጠፋው እንጂ ለኔ አማራጭ አለኝ። ይሄ ብዘጋ ያኛው ይከፈታል። ዛሬ ብጨልም ነገ ይነጋል። እዚህ ጋር ለቅሶ ቢሆን እዛ አካባቢ ሳቅ ይሆናል። ለአማኝ ሁል ጊዜ አማራጭ አለ። ለሚያምን ሰው አሜን ይሁንለት። እነዚህ ሰዎች ሲደርሱ መግባት አልቻሉትም። አካባቢው እጅግ በጣም ተጨናንቋል። ሰው በሰው ሆኗል። ኢየሱስ የሚያስተምረው በውስጠኛው ክፍል ነው። የመጡት አርፍዶ ነው። ቀድሞ የመጣ ቦታውን ይዟል። ኢየሱስ እያስተማረ የነበረበት ክፍል
እጅግ በጣም በሰዎች ተጨናንቋል። በዛን ዘመን የነበሩ ቤቶች ታሪክ እንደሚያሳየን ከውጭ በኩል መወጣጫ እንዳለ ይናገራል ታሪክ። ከውጭ በኩል ባለው መወጣጫ ሽባውን ሰውን ይዞ እነዚህ አራት ሰዎች በቤቱ ጣሪያ ላይ ወጡ ይላል። በሩ መስኮቱም ስለተዘጋ በጣሪያ ላይ እንደወጡ ይናገራል። በጣራ ላይ የወጡት በእምነት ነው። አሜን ነው ወይ? በጣራ ላይ የወጡት በእምነት ነው። ስታምኑ ጣራም ይከፈታል። ስታምኑ መቃብር ይከፈታል። ስታምኑ እሳት ይጠፋል። ስታምኑ ሞት ወደ ህይወት ይቀየራል። አሜን ነው ወይ? ጣራ ላይ ወጡ። የተደፈነውን ጣራ ሰብሮ ኢየሱስ ያስተማረ ባለበት ዋናው ዶክተር ያስተማረ ባለበት ዋናው ክላስ ላይ ሽባውን ጣሉት። መራመድ የማይችል ሽባ፣ በሰው ኃይል የሚንቀሳቀስ ሽባ፣ ሰው ከሌለ ከቦታ ወደ ቦታ መንቀሳቀስ የማይችል ሽባ፣ ሁልጊዜ የሰው እርዳታ የሚያስፈልገው ሽባ በዋናው ዶክተር እጅ ላይ ወደቀ። የሚነሳበት ቀን ሆነለት። አንድ ሰው ዛሬ በኢየሱስ እጅ ወድቋል። ዲያቦስ ሳፓራ በአመቱ መዝጊያ፣ በአመቱ መዝጊያ በኢየሱስም አውጃለሁ። ላመኑት ይሁን፣ አሜን ይሁን። የፈራችሁት ነገር በኢየሱስ እጅ ላይ ወድቋል። በጌታ እጅ ላይ ወድቋል። በጌታ እጅ ላይ ወደቀ። አሜን ነው ወይ? በኢየሱስ እጅ ላይ የወደቀ ነገር ሳይራመድ አይሄድም፣ ሳይራመድ አይቀርም፣ ሳይፈወስ አይቀርም፣ ሳይስቅ አይቀርም። ስሙኝ፣ ተስፋ ያስቆረጣችሁት ነገር፣ ግራ ያጋባችሁት ነገር፣ ከዚህ በኋላ መሄድ አይችልም፣ ከዚህ በኋላ መቆም አይችልም ያላችሁት ነገር፣ ከእናንተ አልፎ ጓደኞች፣ ቤተሰቦች፣ አካባቢ፣ ማህበረሰብ ያወቀው ጉዳይ፣ በአደባባይ እንድታለቅሱ ያደረገ ጉዳይ ዛሬ በዋናው ዶክተር እጅ ይገባል። ይፈወሳል። አልጋውን ተሸክሞ ይሄዳል። መገረምና መደነቅ ይሆናል። ከዚህ የተነሳ ታላቅ መገረምና ታላቅ መደነቅ ይሆናል። አሜን ላሉት ይሁን በኢየሱስ ስም። ሃሌሉያ ሃሌሉያ። በዚህ ትንቢታዊ አዋጅ ቤት ውስጥ ያሉ መሄድ የማይችሉ ነገሮች ይንቀሳቀሳሉ። የእግዚአብሔር መንፈስ እንደዚህ አለ፣ በ2013 የብዙ ሰዎችን ትዳር፣ የብዙ ሰዎችን ኢኮኖሚ፣ ስራ፣ አገልግሎት፣ ኑሮ አንቀሳቅሳለሁ። ሽባነት በቃ አለ እግዚአብሔር። ሽባነት በቃ አለ እግዚአብሔር። ጭንገፋ በቃ አለ እግዚአብሔር። ይንቀሳቀሳል፣ ይንቀሳቀሳል። የሚያጎረመርሙ እያዩ ይንቀሳቀሳል። የሚመትቱ እያዩ ይንቀሳቀሳል። አመኑም አላመኑም ቃል ወጥቷል። ጌታ ከተናገረ አይሆንም የሚባል ነገር የለም። ከእግዚአብሔር አፍ የወጣ ቃል ሳይሰራ ወደኋላ በከንቱ አይመለስም። መግባት የነበረባቸው እንደ ሕጉ መሰረት ወይ በበር አንድ ስቴፕ ከፍ ካለ ወይ በመስኮት። አንድ ቤት በር እያለ በመስኮት መግባት ራሱ ወንጀል ነው። መስኮት አልፎ ደግሞ በጣራ ጣራ ሰብሮ መግባት ወንጀል ነው። በእምነት ስታደርጉ ግን ወንጀል አይደለም፣ ፈውስ ነው። አሜን ነው ወይ? በእምነት ወንጀል የለም በሉት እስኪ። በእምነት ወንጀል የለም። በእምነት ፈውስ አለ። በእምነት በሰላም መመለስ አለ። በእምነት በሰላም መኖር አለ። በጣም የሚገርመው ነገር ይህ ሰው በኢየሱስ እግር ላይ ሲወድቅ ኢየሱስ ማስተማሩን አቋርጦ እጅግ በጣም የተደነቀው በጣሪያ መሰበርም አይደለም፣ በሌላ ነገርም አይደለም፣ በሰውየው እምነት ነው። አንተ ሰው አለ ኢየሱስ፣ ኃጢአት ምን አለች? ተሰረየልህ፣ ኃጢአት ተወገደ፣ ከዛሬ ጀምሮ ኃጢአት ተደምስሶልሃል አለ ኢየሱስ። ይህንን ቃል የተናገረበት የራሱ የሆነ ምክንያት አለው። አንተ ሽባ ከዛሬ ጀምሮ ሽባነት ተወገደ ማለት ሲገባ፣ አንተ ሰው ከዛሬ ጀምሮ ኃጢአት ምን አለልህ? ተሰረየልህ።
ሰውየው ፈልጎ የመጣው ከሽባነቱ ነፃ ለመውጣት ነው። ኢየሱስ የሚናገረው ደግሞ ስለ ኃጢአት ነው። ምናልባት የዚህ ሰው ሽባነት የመጣው ከኃጢአቱ ሊሆን ይችላል። ኢየሱስ ትኩረት ያደረገው በዝም ላይ ብቻ ሳይሆን ቁጭ ብሎ ከሚማሩ ሰዎች መካከል ነካ ለማድረግ የፈለገው ሰው ነበር። ይሄ ንግግር እጅግ በጣም የሚያስደነግጥ ንግግር ነው። አይሁዳውያን ከእግዚአብሔር በቀር ሌላ ሰው ኃጢአትን ሊያስወግድ እንደማይችል የሚያምኑ ናቸው። የአይሁዳውያን እምነት የሚናገረው ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስወግድ አይችልም ይላል። ይሄ ደግሞ ስህተት አይደለም፣ ልክ ነው። እነሱ ያልተረዱት ግን ኢየሱስ እግዚአብሔር መሆኑን ነው። ኢየሱስ እግዚአብሔር መሆኑን አልተረዱትም። አይሁዳውያን ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስወግድ የሚችል ማን ነው ማለታቸው ትክክል ሆኖ ሳለ ኢየሱስ እግዚአብሔር መሆኑን አለማወቃቸው ነው ግራ ያጋባቸው። ኢየሱስን ከአብ ነጥሎ አብን ከወልድ ነጥሎ መጠቀም አይቻልም። ኢየሱስ እኔን ያየ አብን አይቷል፣ ሌላ አያስፈልግም ማለቱ ነው። አብ በእኔ ውስጥ ነው፣ እኔ በአብ ውስጥ ነኝ። እኔን ያየ አብን አይቷል ብሎ የተናገረው ለዚህ ነው። አይሁዳውያን እግዚአብሔር ብቻ ነው ኃጢአትን የሚያስወግደው፣ አንተ ምን ስልጣን አለ አንድ ተራ ሰው ብሎ ኢየሱስን ሲናገሩ ኢየሱስ እንደዚህ አለ፣ ኃጢአትን ለማስወገድ ስልጣን እንደተሰጠኝ እንድታውቁ ዛሬ ማስረጃ ሰጣችኋለሁ አለ። ኢየሱስ በምድር በሚኖርበት ዘመን ያገለገለው በማስረጃ ነው እንጂ በመረጃ አይደለም። በሚታይ ማስረጃ ነው ያገለገለው። እንድታምኑ አለ፣ እኔ የእግዚአብሔር ልጅ እንደሆንኩ፣ ለኃጢአት ይቅርታ ማስገኘት እንደምችል፣ ከሰማይ የመጣ አምላክ እንደሆንኩ፣ እኔ ጋር ከእግዚአብሔር ዘንድ የተሰጠ ስልጣን እንዳለ እንድታውቁ አለና፣ አንተ ሽባ ሆይ ምን በል? ተነስና ተመላለስ። ተመልከቱ፣ ማንም ሰው ብድግ ብሎ ለኃጢአት ይቅርታ ተገኝቷል ማለት ይችላል። ሽባን ግን ማንም ተነስቶ መፈወስ አይችልም። አንድ ሰው ለሰራው ኃጢአት ይቅርታ ያስገኝ አያስገኝ፣ አንድ ሰው ብድግ ብሎ አንተ ለሰራው ኃጢአት ይቅርታ ተብሎልሃል ሊል ይችላል። ግን አንተ ሽባ ሆይ ተነስና ተመላለስ ማለት አይችልም። ኢየሱስ ለኃጢአት ይቅርታ ማስገኘት እንደሚችል ምልክት እንዲሆንላችሁ ይህንን ሽባ አንቀሳቅሳለሁ አለ። ሽባ ሆኖ የመጣ ሰው በዋናው ዶክተር በተነካ ጊዜ እየዘለለ መራመድ ጀመረ፣ መሄድ ጀመረ፣ መንቀሳቀስ ጀመረ። ሰዎች ተገረሙ። ዛሬ ሰዎችን የሚያስገርም የእግዚአብሔር ማዳን ይሆናል። ሰዎችን የሚያስደንቅ የእግዚአብሔር ማዳን ይሆናል። አሜን ላሉት ላመኑት አሁን ሆኗል። ሽባ የሆነውን ሰው፣ መሄድ የማይችለውን ሰው፣ መንቀሳቀስ የማይችለውን ሰው ተነስና ተመላለስ፣ ሂድ ተንቀሳቀስ ከማለትና ለኃጢአት ይቅርታ ተሰጥቷል ከማለት የተኛው ይቀላል ብሎ ኢየሱስ ጠየቃቸው። የተኛውም ሲኒየር ዶክተር፣ የተኛውም ቀዶ ጥገና ስፔሻሊስት ሊያስተካክል የማይችለውን እግር ኢየሱስ በቃል ብቻ አስተካከለ። የእግዚአብሔር ቃል ኃይል አለው። ዛሬም ቃል አውጃለሁ። የሚያምን ሰው ቤት ዛሬ ቃሉ ቀድሟል። ዝብርቅርቁ የወጣ ነገር ይስተካከላል። በእጃችሁ አልገባ ያለ ነገር ወደ እጃችሁ ይመጣል። ከአቅማችሁ በላይ የሆነ ነገር በእናንተ ቁጥጥር ስር ይሆናል። እግዚአብሔር ከእናንተ ጋር መሆኑን በምልክት ይገልጣል። አንዳንዶች ተሰናክሎ ይወድቃሉ እየተባሉ ለሌላ ክብር ሲሻገሩ አየሁ። ቦካና ብሉሳቴራ አሜን ነው ወይ? አዎ፣ ተሻገሩ አለ እግዚአብሔር። ሽባ ሰው ተነስቶ ሲራመድ ሲንቀሳቀስ፣ ቁጭ ብሎ በኢየሱስ እግር ስር ላይ ሆኖ የሚማሩት በሙሉ ባዩት ነገር እጅግ በጣም ተገረሙ፣ ተደነቁ። እንዴት ሊሆን ይችላል? ይሄ ምን አይነት ጥበብ ነው? ይሄ ምን አይነት እውቀት ነው? ይሄ ምን አይነት ኃይል ነው? ይሄ ምን አይነት ክብር ነው? ለዛም እኮ ምንም አይነት ንክክ፣ እጅ መጫን ሳይኖር ተነስና፣ ምን አይነት ቃል ነው? እምነት ደረጃ አለው። እምነት ደረጃ አለው።
እግዚአብሔር አምላክ በ2013 ላይ እናንተን በእምነት መጨረሻ ደረጃ ላይ ያስቀምጣችሁ። አዲስ የሥራ በር መፈለግ አይደለም፣ በእምነት መኖር መውጣትና መግባት ነው። እሱ በክብር ያኖራችኋል፣ እሱ በክብር ይመራችኋል፣ እሱ በክብር ያንቀሳቀሳችኋል። የሽባው መራመድ ያላስደሰታቸው አይሁዳውያን እዛው ጉባኤ ውስጥ ነበሩና በኢየሱስ ላይ ተቃውሞ ማሰማት ጀመሩ። ሽባ ተፈውሶ መሄድ የማይችል መሄድ ጀምሮ በወሬ ሳይሆን ተጨባጭ ሆነ የሚዳሰስ ታምራት ሆኖ የእግዚአብሔር ቸርነት በሰዎች መካከል ተገልጦ እያዩ የሚከሱት ከዛ ጉባኤ መካከል ብድጋሉና ኢየሱስን መክሰስ ጀመሩ። አንተ ማን ሆነ ነው የኃጢአት ይቅርታ በእኔ በኩል ይገኛል የምትለው? አንተ ደግሞ ትብተኛ ነህ፣ እግዚአብሔር ስልጣን ሰጥቶኛል፣ እኔ እግዚአብሔር የሚሰራውን ሁሉ ሰራለሁ ትላለ። አንተ ትብተኛ አሉት ኢየሱስን። ኢየሱስ እግዚአብሔር የሚሰራውን ሁሉ ይሰራል። እግዚአብሔር የማይሰራው ታምር የለም። የሰው ልጅ እኮ ሽባ የሆነ እግር ሲፈወስ መገረሙ ይገርመኛል። የሌለ እግር መጥቷል እኮ ያለ ሲፈወስ ሳይሆን የሌለ መጥቷል። ሲመጣ ካለመኖር ወደ መኖር እግር የሚባል ነገር እኮ አልነበረም። እግዚአብሔር ነው የፈጠረው። ያለው እግር በአደጋም ይሁን በሆነ አጋጣሚ ተሰብሮ ወደ ቦታው ሲመለስ ከመገረም በላይ እግር ሲመጣ ነው መገረም ያለብን። አሜን ነው ወይ? የእግዚአብሔር አሰራር ሁሉ ጊዜ ጥልቅና ድንቅ ነው። ኢየሱስን መቃወም ጀመሩ፣ መክሰስ ጀመሩ። በዚህ አጋጣሚ መናገር የሚፈልገው ነገር ምንም አይነት መልካም ነገር ብትሰሩ ከሳሽ አይጠፋም። ምንም አይነት ደግ ነገር ብትሰሩ፣ ምንም አይነት ቸርነት ለሰዎች ብታደርጉት ተቃዋሚ ይጠፋል ብላችሁ አታስቡ። በየቀኑ ለተቸገሩት ቤት እየሰራችሁ መኪና እየገዛችሁ እንኳን በእያንዳንዱ ቀን የምትሰጡ እንኳን ብትሆኑ ተቃዋሚ አይጠፋም። መልካም ነገር በመስራት ተቃዋሚ ማራቅ አይቻልም። ተቃዋሚ እያለ ግን መቀጠል ይቻላል። ኢየሱስ እየተቃወሙ ነው የቀጠለው። ጉድጓድ ቆፍሮ ተዘጋጅቶ ወደ ጉድጓድ ውስጥ ኢየሱስን ልጥሉት ተዘጋጅቶ እያሉ ነው አልፎ የሄደው። አሜን ነው ወይ? መልእክት አለኝ፣ አዋጅ አለኝ፣ አዋጅ አለኝ። ብዙ ጠላት ቆሞ እየጠበቀ በኢየሱስ ክርስቶስም የእናንተ ነገር አልፎ ይሄዳል። እናንተም አልፋችሁ ትሄዳላችሁ። ስላመናችሁ ሆኖላችኋል። እግዚአብሔር እንደዚህ አለ፣ በዚህ ዓመት ራብት የከለከላችሁን ነገር፣ ሰላማችሁን ያወከውን ነገር፣ ግራ ያጋባችሁትን ነገር ከሕይወታችሁ ከቤታችሁ ላይ እቆርጣለሁ፣ ማዳኔን አሳያችኋለሁ ይላል እግዚአብሔር። እጄን ታያላችሁ ይላል እግዚአብሔር። መደነቅና መገረም ይሆናል ይለኛል እግዚአብሔር። አብሮ መሻገር አይቻልም። ከዚህ በኋላ ከሚያስለቅስ ነገር ጋር፣ ከሚያውክ ነገር ጋር፣ ከሚያዋርድ ነገር ጋር፣ ከባዶነት ጋር አብሮ መሻገር ተከልክሏል። ከዋናው ዶክተር ጋር በሰላም ትሻገራለህ። ማዕበሉ ታምራትን ይወልዳል። ለማን ልናገር? ኤቦናሳ እግዚአብሔር ይናገረኛል። አንዳንዶቻችሁን 2012ን በሙሉ ያናወጠው ማዕበል በአመቱ መዝጊያ ላይ አንድ ታምራት ወልዶ ይሄዳል። እሱ የኔ ነው የሚል ሰው ይሁንለት። እየከሰሱ እየተቃወሙ ብዙ አስተያየት እየሰነዘሩበት ኢየሱስ ስራውን ቀጠለ። እምነትሽ አድኖሻል፣ በሰላም ሂጂ። እምነት አድኖሃል፣ በሰላም ሂድ። አልጋህን ተሸክመ ሂድ። ከዛሬ ጀምሮ ሽባ አትሆንም። ከዛሬ ጀምሮ ያንተ ነገር አዲስ ሆኗል። አሜን ነው ወይ? ቀጠለ ኢየሱስ ስራውን። ምዕራፍ 1 ቁጥር 12 ላይ እግዚአብሔር ቃል የሚናገረው ሐሳብ እጅግ በጣም ይገርማል። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ቁጭ ብሎ የሚቃወሙት ለምን ይፈወሳል? ለምን ተፈወሰ? ለምን ትፈውሳለህ? የሚል የራሱን አስተያየት የሚናገር ማት ሰዎች ባሉበት አልጋውን ተሸክሞ በመሃላቸው አቋርጦ ወጣ። ደስ ይበላቸው አይበላቸው፣
ተፈውሻለሁ እወጣለሁ በክብር እወጣለሁ 2013ን በክብር አገለግላለሁ በክብር እወጣለሁ በክብር ገባለሁ በክብር እኖራለሁ ነጋዶች አላችሁ በክብር ትነግዳላችሁ በክብር ትማራላችሁ በክብር ትኖራላችሁ በክብር ብቻ ሳይሆን ከክብር ወደ ክብር ይሆናል ከክብር ወደ ክብር ይሆናል ሃሌሉያ አባካቹ አንድ ጊዜ ከክብር ወደ ክብር በሉ እሄዳለሁ ሳማራው ባንታ አሜን ነው ወይ ከክብር ወደ ክብር ይሄዳለሁ ከክብር ወደ ክብር ይሄዳለሁ የመልእክቴ ዋና ሐሳብ ምንድነው ዋናው ዶክተር ወዳለበት ክፍል ገብታል አሜን ነው ይሽባ ዋናው ዶክተር ባለበት ክፍል ነው የገባው በጣሪያ የወረደው በኢየሱስ እግር ላይ ነው ከዶክተር ሸሽተን መተን ስለ ዶክተር ይናገራል እንዳትሉኝ አሁን እኔ የማወራው ዶክተር እናንተ አይታችሁ እንደመጣችሁት አይነት ዶክተር አይደለም ያለምንም ንክክ በቃል ብቻ የሚፈውስ ዶክተር ነው ስሙ ኢየሱስ ይባላል